በጌታችን በኢየሱስ ክርስቶስ ስም ቅዱሳን ሰላም ለእናንተ ይሁን። እንደምን አመሻችሁ፣ እንደምን ዋላችሁ። በጌታ ጸጋና ሰላም ለእናንተ ይሁን። የወንድማችንን የእንዳልካቸውን ሐዋዝ የአምልኮ መዝሙር ጋብዣችኋል። Thank you.
ጌታ ይሁን እንዳልከን የሰማይ አምላክ እግዚአብሔር ይባርከው እግዚአብሔርን ምህረት እግዚአብሔርን ፍቅር እንድናስብ ወደውነተኛ ያምልኮ መንፈስ ስላስገባን ጌታን እናመሰግናለን በድጋሚው እንደምን አመሻችሁ እንደምን ዋላችሁ የጌታ ጸጋና ሰላም ምህረትና ቸርነት ከናንተም ከነም ጋር ይሁን እግዚአብሔርን ደግሞ ስለሰጠን እድል እንደገና እናመሰግናለን እንትና ጀምረን ስለ አምልኮ እየተነጋገርን ነው ሶስት ትምህርቶችን ሄደናል አሁን አራተኛው ላይ ነው የምንገኘው ስለዚህ አሁን የምንመለከተው ርዕሳችን የሚመለከውን ማወቅ በሚል ነው የምንነጋገረው እግዚአብሔር ለእስራኤል ልጆች ከተናገራቸው ሶስት ዋና ዋና ነገሮች ስንመለከት አንደኛው እግዚአብሔር እስራኤል እግዚአብሔርን እንዲያውቀው እንደ አምላክነቱ እንዲያውቀው ሁለተኛው ደግሞ ያወቀውን አምላክ እግዚአብሔርን እንደሚገባ እንዲያመልከው በሶስተኛ ደረጃ የምንመለከተው ደግሞ ለዚህ ላወቀው እግዚአብሔር ለሚያመልከው እግዚአብሔር በያደረሰበት ስፍራ መሰዊያን እንዲያቆምለት ነው እንግዲህ ከነዚህ በዋናነት እየተመለከተና ያለው ትልቁ ነገር እግዚአብሔርን ማምለክ የሚለው ነው ለምንድነው ይሄ ዋና ነገር የሆነው ስንል በመጀመሪያ እግዚአብሔር ሰውንም የፈጠረበት ዓላማ እግዚአብሔር በሰማይ ያለምንም ችግር እንደሚመለክ በምድር ደግሞ ያሉ እግዚአብሔርን እንዲያመልኩ ምድርን ሲፈጥር በምድር ሰውን የፈጠረው እግዚአብሔርን በብቸኝነት እንዲያመልክ ይሄን ብቻ አይደለም ከእግዚአብሔር ዓላማና እቅድ ለሰው ስንመለከት ሰው ከወደቀ በኋላ እግዚአብሔርን ማምለክ ትቶ ሌሎችን ነገር ሲያመልክ ደግሞ እግዚአብሔር እንደገና የመዋጀትን ስራ እግዚአብሔር የሰራው አሁንም በዚህ ወድቆ በነበረውና በተነሳው ሰው እግዚአብሔር እንዲመለክ ነው መጽሐፍ ቅዱስ ይሄንን ይነግረናል በኤፌሶን ምዕራፍ 1 ላይ የእግዚአብሔር ቃል እንደሚናገር በክርስቶስ ኢየሱስ እኔንና እናንተን እግዚአብሔር እንደገና መዋጀት ያስፈለገው ክርስቶስ ኢየሱስ ወደዚህ ምድር እንዲመጣ እግዚአብሔር ከፈለገበት ነገር አንዱና ዋናው በቀዳሚነት ወገኖቼ እኔና እናንተን ወደ ዘላለም መንግስቱ ማስገባት ነው ስንል ዋናው ዓላማው ወደ መጀመሪያው እግዚአብሔር ሰውን ወደ ፈጠረበት ወደ አምልኮ እንዲመልሰው ነው ና ያጣውን አምልኮ ወገኖቼ እግዚአብሔር እንዲያገኝ እግዚአብሔር እንዲቀበል ስለሚፈልግ እንደሆነ እንመለከታለን ኤፌሶን ምዕራፍ 1 ላይ
ሐዋርያ ጳውሎስ ለኤፌሶን ቅዱሳን በላከው መልእክት ውስጥ ስንመለከት እንዲህ ነው የሚለው ቁጥር 11 እና 12ን አነባዋለሁ። ምንድነው የሚለው? እንደ ፈቃዱ ምክርን ሁሉ የሚሰራ እንደርሱ ሐሳብ አስቀድመን የተወሰነን በክርስቶስ ደግሞ ርስትን ተቀበልን። ይሄውም በክርስቶስ አስቀድመን ተስፋ ያደረግን እኛ ለክብሩ ምስጋና እንሆን ዘንድ ነው ይላል። እንግዲህ ወገኖቼ ስንመለከት የእግዚአብሔርን ቃል ስንመለከት ከፍጥረትም መጀመሪያ እግዚአብሔር በፈጠረው ሰው ሕይወት ውስጥ ምስጋናን ፈልጎ አምልኮን ፈልጎ እግዚአብሔር መመለክን ፈልጎ ሰውን እንደፈጠረው እንመለከታለን። ለኤፌሶን ቅዱሳን ሐዋርያ ጳውሎስ ሲናገር እያለ ያለው ደግሞ እግዚአብሔር በክርስቶስ ኢየሱስ ደም ከኃጢአት ባርነት ከሰይጣን ግዛት እኔንና እናንተን ነፃ ሲያወጣ በእኛ የእግዚአብሔር ስም ይመሰገን ዘንድ እኛ ለእግዚአብሔር ክብር እንሆን ዘንድ ነው ብሎ ይናገራል። ቁጥር 6 ላይ እንዲህ ነው የሚለው በውድ ልጁም እንዲያው የሰጠን የጸጋው ክብር ይመሰገን ዘንድ ይህንን አደረገ ብሎ ይናገራል። ወገኖቼ እግዚአብሔር በእኔና በእናንተ ሕይወት ውስጥ አምልኮን ይፈልገዋል። በዋናነት እስራኤላውያንን እግዚአብሔር ከምድረ ግብፅ ሲያወጣቸው ቅድም እንዳልኩት በዋናነት የነገራቸው ሶስት ነገር ነው። አንደኛው በእውነትና በንጽህና ነውር በሌለበት ሕይወት ነውር በሌለበት መንገድ ጌታን እግዚአብሔርን እንዲያመልኩት ነፃ ያደረጋቸውን ሕዝብ እንዲያመልኩት እንደሆነ እንመለከታለን። ይሄንን ደግሞ የሚመለከውን እግዚአብሔርን በእውቀት በመረዳት በግንዛቤ እንዲያመልኩት እግዚአብሔር ይፈልግ እንደነበረ ደጋግሞ በዘዳግም መጽሐፍ ውስጥ ስንመለከት እግዚአብሔር እርሱን እንዲያውቁት እንደተናገረ እንመለከታለን። ይሄ እንግዲህ በሁለተኛ ደረጃ የምናየው ነው። በሶስተኛ ደረጃ ያልኩት ነገር ምንድን ነው? እግዚአብሔር ደግሞ ለዚህ ለሚያውቁት እግዚአብሔር ለሚያመልኩት እግዚአብሔር በእውቀት ለሚያመልኩት በመረዳት ለሚያመልኩት በትልቅ ግንዛቤና ማስተዋል ሊያመልኩት ለሚገባው እግዚአብሔር በየደረሱበት ስፍራ መሠዊያን እንዲሰሩ ነው። ለዚህ ነበር አብርሃም በደረሰበት ስፍራ መሠዊያን የሚሰራው፣ ይስሐቅም ያዕቆብም እንዲሁም ደግሞ ከነሱም በኋላ እግዚአብሔር የሚመለክበትን መሠዊያ ይሰሩ እንደነበር እንመለከታለን። እንግዲህ ወገኖቼ እኔና እናንተ ማወቅ ያለብን ነገር ምንድን ነው? የሚመለከውን ማወቅ። ማን ነው እሱ? ይሄ የምናመልከው እግዚአብሔር እርሱ ማን ነው የሚመለከው? እግዚአብሔር አምልኮን ፈልጎ በእስራኤላውያን ሕይወት ውስጥ ከ430 ዓመት የግብፅ ባርነት ነፃ ሊያወጣቸው ሲፈልግ የፈርዖን ጥያቄ የነበረው ይሄ በብቸኝነት የሚመለክ እግዚአብሔር እርሱ ማን ነው? እርሱንም አላውቅም እናንተንም አላውቅም እንዳለ እንመለከታለን። ወገኖቼ እኔና እናንተስ ምን ያህል ይሄንን የምናቀውን አምላክ በእውቀት እናመልከዋለን? እግዚአብሔር የሚመለከው ወገኖቼ በእውቀት ነው። አውቀነው እግዚአብሔርን ተረድተነው ማንነቱን ተረድተን ክብሩን ተረድተን ታላቅነቱን ተረድተን ቅድስናውን ተረድተን ነው ማምለክ ያለብን። የእግዚአብሔር ቃል ሲናገር በዳንኤል ምዕራፍ 11 ቁጥር 32 ላይ እንዲህ ይላል ቃል ኪዳኑን የሚበድሉትንም በማታለል ያስታል ካለ በኋላ ነገር ግን አምላካቸውን የሚያውቁ ሕዝብ ይበረታሉ። ቃል ኪዳኑን የሚበድሉትን ሲያስት ነገር ግን አምላክን የሚያውቁ ሰዎች አምላካቸውን የተረዱ ሰዎች
ነው ሚለው ዳንኤል ይበረታሉ ያደርጋሉ ብሎ የእግዚአብሔር ቃል ይናገራል። እንግዲህ እግዚአብሔርን የማምለክ የሚፈልግ ሰው ሁሉ የሚያመልከው እግዚአብሔር ማን ነው ለሚለው ጥያቄ በቅድሚያ በህይወቱ ውስጥ በነፍሱ ውስጥ መልስ መስጠት አለበት። ይሄ የማመልከው ይሄ የምዘምርለት ይሄ ወደሱ የምጸልየው እግዚአብሔር ይሄ ወደሱ የምጸልየው እግዚአብሔር ወደሱ የምቀርበው እግዚአብሔር ማን ነው ብሎ በነፍሱ ውስጥ ይሄንን ጥያቄ መጠየቅና ለዚህ ደግሞ በነፍሱ ውስጥ ምላሽ መስጠት ያስፈልጋል። ለዚህ ነው ጌታችን ኢየሱስ ክርስቶስ ሲናገር ወገኖቼ ህይወት የሚጀምረው አምልኮ የሚጀምረው እግዚአብሔርን በማወቅና በመረዳት እንደሆነ ጌታ ኢየሱስ በዮሐንስ ወንጌል ምዕራፍ 17 ላይ ተናግሯል። እንዴ ነው የሚለው ቁጥር 3 ላይ ይህን ጥቅስ ደጋግሜ የማነሳው ወገኖቼ ምክንያት ስላለኝ የሚመለከውን ማወቅ ወገኖቼ በህይወታችን ውስጥ የሚያመጣው ለውጥ በአገልግሎታችን ውስጥ የሚያመጣው ለውጥ በቤተሰባችን ውስጥ የሚያመጣው ለውጥ በምድራችን ላይ የሚያመጣው ለውጥ ወገኖቼ በህብረተሰብ መካከል የሚያመጣው ታላቅ ለውጥ እንዳለው ከእግዚአብሔር ቃል እንመለከታለን። እንደዚህ ነው የሚለው 17 ቁጥር 3 ላይ እውነተኛ አምላክ ብቻ የሆነ ያለው ወገኖቼ በጠዋቱ እንደተነጋገርነው አምልኮ የሚገባው በብቸኝነት አምልኮ የሚገባው አንድ እውነተኛና ብቸኛ አምላክ ራሱን በአብ በወልድና በመንፈስ ቅዱስ ወገኖቼ በሶስት አካል አድርጎ የገለጠ አንድ ብቸኛ አምላክ እንዳለ ነው ጌታ ኢየሱስ የተናገረው። እንደዚህ ነው የሚለው ሌሎቹ ሁሉ አማልክቶች ከንቱ እንደሆኑ የእግዚአብሔር ቃል ይሄንን ነው የሚነግረን። ስለዚህ ጌታ ኢየሱስ የሚያለው ይሄንን ነው። እውነተኛ አምላክ ብቻ የሆንህ አንተን የላከውንም ኢየሱስ ክርስቶስን ያውቁ ዘንድ ይህች የዘላለም ሕይወት ናት ይላል። እውነተኛ አምልኮ ወገኖቼ የሚመለከውን ከማወቅ የሚመነጭ ነው። ሐዋርያ ጳውሎስም ሲናገር ይሄንኑ እንደዚህ ብሏል። በሐዋርያው ጳውሎስም ሲናገር በገላትያ ምዕራፍ 1 ላይ ወገኖቼ ሲናገር እንደዚህ ብሏል። ሰው እግዚአብሔርን በማወቅ እግዚአብሔርን በመረዳት ማምለክ እንዳለበት እንመለከታለን። የእግዚአብሔር ቃል እንዲህ ነው የሚለው ቁጥር 8 ላይ 4-8 ላይ ነገር ግን በዛን ጊዜ እግዚአብሔርን ሳታውቁ ወገኖቼ እግዚአብሔርን በማወቅና እግዚአብሔርን ባለማወቅ መካከል ያለው ልዩነት የተለየ ነው። ስለዚህ ነው የሚለው እግዚአብሔርን ሳናውቅ እግዚአብሔርን ያመለክንበት ጊዜ አለ። እግዚአብሔርን ደግሞ ስናውቅ ልናመልከው የሚገባው የአምልኮ አይነትና ወገኖቼ አምልኮ እንዳለ የእግዚአብሔር ቃል ይነግረናል። ነገር ግን በዚያን ጊዜ እግዚአብሔርን ስታውቁ በባህሪያቸው አማልክት ለማይሆኑ ባሪያዎች ሆናችሁ ተገዛችሁ። እግዚአብሔርን ሳታውቁ እግዚአብሔርን ሳትረዱ ስለ እግዚአብሔር እውቀት ሳይኖራችሁ የተገዛችሁላቸው አማልክት ባሪያዎች አድርገው የገዟችሁ ነበሩ ብሎ ለገላትያ ቅዱሳን ያሳስባቸዋል።
እግዚአብሔርን ስታውቁ ይልቅስ በእግዚአብሔር ስትታወቁ እንደገና ወደ ደካማ ወደ ሚናቅ ወደ መጀመሪያ ትምህርት እንዴት ትመለሳላችሁ ይላል። ወገኖቼ እግዚአብሔርን አውቀው ማምለክ ጀምረው ነበር። እግዚአብሔርን አውቀው መከተል ጀምረው ነበር። በኋላ ግን ወደ ሚናቅና ወደ ደካማ ነገር እንደተመለሱ የእግዚአብሔር ቃል ይናገራል። ለዚህ ነው የእግዚአብሔር ቃል ነፍስ እውቀት የሌለባት ትሆን ዘንድ መልካም አይደለም የሚለው። ይህን ሲል ምን ማለቱ ነው? እግዚአብሔርን ማወቅ ወገኖቼ በነፍስ ውስጥ በመንፈስ ውስጥ እንዲሆን ያስፈልጋል ማለት ነው። ሐዋርያ ጳውሎስ በፊልጵስዩስም ላይ ሲናገር እንደዚህ ነው ያለው፣ ወገኖቼ ከምንም ነገር ይልቅ እግዚአብሔርን ማወቅ ቀዳሚ ነገር ነው። የምናመልከውን እግዚአብሔርን ማወቅ ስለ እግዚአብሔር ማወቅ አይደለም። ስለ እግዚአብሔር ማወቅና እግዚአብሔርን ማወቅ የተለየ ነገር ነው። ብዙ ሰዎች ስለ እግዚአብሔር ሊያውቁ ይችላሉ፣ ስለ ክርስቶስ ሊያውቁ ይችላሉ። ነገር ግን ወገኖቼ ስለ መንፈስ ቅዱስ ሊያውቁ ይችላሉ። ነገር ግን መጽሐፍ ቅዱስ እንደሚናገር እግዚአብሔርን ማወቅ፣ ጌታ ኢየሱስ ክርስቶስን ማወቅ፣ እንደገና መንፈስ ቅዱስን ማወቅ የተለየ ነገር እንደሆነ በእግዚአብሔር ቃል ውስጥ እንመለከታለን። ስለዚህ ነው ሐዋርያው በፊልጵስዩስ ምዕራፍ 3 ላይ ሲናገር እንደዚህ ይላል፣ ከቁጥር 8 ጀምሮ እስከ 11፣ አዎን በእውነት ከሁሉ ይልቅ ስለሚበልጥ ስለ ክርስቶስ ኢየሱስ ስለ ጌታዬ እውቀት ነገርን ሁሉ ጉዳት እንዲሆን እቆጥራለሁ። ኢየሱስን በማወቅ ኢየሱስን በመረዳት የሚመጣ ጉዳት እንኳን ቢሆን እንደ ጉዳት የሚቆጠር ቢሆን ነው የሚለው ጳውሎስ። ኢየሱስን በማወቅ ላይ ኢየሱስን በመረዳት ላይ ስለሱ የምጎዳውን ጉዳት ሁሉ ነው የሚለው ጉዳት ሁሉ እንዲሆን እቆጥራለሁ ይላል። ስለ እርሱ ሁሉን ተጎዳሁ ክርስቶስን አገኝ ዘንድ። በክርስቶስም በማመን ያለውን ጽድቅ ማለት በእምነት ከእግዚአብሔር ዘንድ ያለውን ጽድቅ እንጂ በሕግ ለእኔ ያለውን ጽድቅ ሳይሆንልኝ በእርሱ እገኝ ዘንድ ሁሉን እንደ ጉድፍ እቆጥራለሁ። እርሱንና የትንሣኤውን ኃይል እንዳውቅ በመከራውም እንድካፈል ወደ ሙታንም ትንሣኤ ልደርስ ቢሆንልኝ በሞቱ እንድመስለው እመኛለሁ ይላል። ወገኖቼ ለዚህ ነው እግዚአብሔርን ማምለክ የሚፈልግ ሰው ለእግዚአብሔር እውነተኛን አምልኮ መፈጸም የሚወድ ሰው የሚያመልከው ማን እንደሆነ መረዳት መቻል አለበት። ለምን ስንል ሰው የሚያመልካቸው የሚሰግድላቸው የሚንበረከክለት ብዙ ነገሮች ስላሉ እግዚአብሔርን አመልካለሁ እያለ የሚንበረከክለት ለእግዚአብሔር እሰግዳለሁ እያለ ወገኖቼ የሚሰግድለት የሚያጥንለት የሚሰዋለት ወገኖቼ ወደዛ ወደሚያመልከው የሚጸልይለት ብዙ ነገሮች ስላሉት። ለምሳሌ አንዳንዶች ዘራቸውን ያመልካሉ። በደንብ አድርጋችሁ ስሙኝ። እግዚአብሔርን እናመልካለን እያሉ ነገር ግን ዘራቸውን የሚያመልኩ አሉ። አንዳንዶች ደግሞ ሃይማኖታቸውን ያመልካሉ። እግዚአብሔርን ነው የምናመልከው ብለው ለነሱ ግን ከእግዚአብሔር ይልቅ ሃይማኖታቸው ወገኖቼ ትልቅ የሚሆንባቸው ጣዖት የሚሆንባቸው እንዳሉ እንመለከታለን። ይሄም ብቻ አይደለም፣ አንዳንዶች ደግሞ እውቀታቸውን ያመልካሉ። ለዚህ ነው ሰው የሚያመልከው ብዙ ነገር አለው። ከሚያመልካቸው ነገሮች አንዱ ሰው እውቀቱን ያመልካል። በእውቀቱ ይመካል፣ በእውቀቱ ይደገፋል፣ በእውቀቱ ይታበያል።
አንዳንዶች ደግሞ በገንዘባቸውና በሀብታቸው ይመካሉ። ሀብትና ገንዘብ ካላቸው እግዚአብሔር የማያስፈልጋቸው የሚመስላቸው እጅግ ብዙዎች ናቸው። ለዚህ ነው ጳውሎስ እርሱንና የትንሣኤውን ኃይል እንዳውቅ በመከራውም ድካፈል ወደ ሙታንም ትንሣኤ ሊደርስ ቢሆንልኝ በሞቱ ልመስለው እመኛለሁ ያለ። አንዳንድ ወይ ደግሞ ወገኖቼ መልካቸውን ውበታቸውን የሚያመልኩ አሉ። እንግዲህ ሰው የተለያየ ነገር እንደሚያመልክ አንዳንዱ ደግሞ ልማዱን እንደሚያመልክ አንዳንዶችም ደግሞ ወገኖቼ ራሳቸውን የሚያመልኩ አሉ። እልፍ ስንል ደግሞ ይሄ ብቻ አይደለም፣ ኃጢአትንም የሚያመልኩ ከዚህም የተነሳ ደግሞ በኃጢአታቸው የሚመኩ ኃጢአታቸውን እንደ ጀብዱ የሚቆጥሩ እንዳሉ እንመለከታለን። የእግዚአብሔርም ቃል ይህንን ሲናገር በፊልጵስዩስ ምዕራፍ 3 ላይ እንደዚህ ይላል። የእግዚአብሔር ቃል ከቁጥር 18 ጀምሬ አነባዋለሁ። ከቁጥር 17 ጀምር ወንድሞች ሆይ ይላል። ፊልጵስዩስ ምዕራፍ 3 ቁጥር 17 ወንድሞች ሆይ እኔን የምትመስሉ ሁኑ፣ እኛም እንደ ምሳሌ እንደምንሆንላችሁ እንዲሁ የሚመላለሱትን ተመልከቱ። ብዙዎች ለክርስቶስ መስቀል ጠላቶች ሆነው ይመላለሳሉና። ጳውሎስ ነው የሚለው። ወገኖቼ በቅዱሳን መካከል ካሉት መካከል የመስቀል ጠላቶች ሆነው የነበሩ በመካከል በቅዱሳን መካከል የነበሩ እንደነበሩ የእግዚአብሔር ቃል ይናገራል። ለእንደነዚህ አይነት ሰዎች በኃጢአት መመካት ለነሱ ጽድቅ አድርገው ቅድስና አድርገው የሚመለከቱ እንደሆነ ነው የሚነግረን። ስለዚህ ብዙ ጊዜ እንደዚህ ይላል፣ ብዙ ጊዜ ለእነርሱ አልኋችሁ፣ አሁንም እንኳን እያለቀስኩ እላለሁ፣ መጨረሻቸው ጥፋት ነው ይላል። ወገኖቼ የመስቀል ጠላቶች ሆነው የሚመላለሱ መስቀሉን የሚያስነውሩ ወገኖቼ የመስቀሉን ክብር የሚያስነውሩ መጽሐፍ ቅዱስ የመጨረሻቸው ደህንነት ነው አይልም፣ መጨረሻቸው የእነዚህ ሰዎች ጥፋት ነው ብሎ እንደሚል እንመለከታለን። መጨረሻቸው ጥፋት ነው። ለምን? ሆዳቸው አምላካቸው ነው፣ ሀሳባቸው ምድራዊ ነው ይላል። እንግዲህ እንደነዚህ አይነት ሰዎች ወገኖቼ የሚመኩት በኃጢአታቸው ነው። ስለዚህ አንዳንዶችም ደግሞ ወገኖቼ ስልጣናቸውን የሚያመልኩ አሉ። እውቀታቸውን የሚያመልኩ ብቻ ክብራቸውን፣ ስልጣናቸውን የሚያመልኩ እንዳሉ የእግዚአብሔር ቃል በብዙ ቦታ ይናገራል። በእነዚህ እንዳንመካ፣ በእነዚህ እንዳንደገፍ፣ እነዚህ ላይ እንዳንቆም፣ ከተመካንም ወገኖቼ እናውቀዋለን፣ እናመልከዋለን በምንለው በእግዚአብሔር መመካትና መደገፍ እንዳለብን ከእግዚአብሔር ቃል እናያለን። የእግዚአብሔር ቃል ይህንን ነው የሚነግርን። ኤርምያስ ምዕራፍ 9:23 ላይ እንደዚህ ብሎ ይናገራል። መመኪያቸውን እግዚአብሔርን ትተው ወገኖቼ በተለያየ ነገር ስለሚመኩ ሰዎች እንደዚህ 23:9 ላይ እንደዚህ ይላል። ኤርምያስ ምዕራፍ 9 ቁጥር 23 ላይ እንዲህ ይላል፣ እግዚአብሔር እንዲህ ይላል፣ ጠቢብ በጥበቡ አይመካ፣
ኃያልም በኃይሉ አይመካ፣ ባለጠጋም በብልጥግናው አይመካ። ነገር ግን የሚመካው ምሕረትንና ፍርድን ጽድቅንም በምድር ላይ የማደርግ እኔ እግዚአብሔር መሆኔን በማወቁ በማስተዋሉ በዚህ ይመካ፣ ደስ የሚያሰኙኝ እነዚህ ናቸውና ይላል እግዚአብሔር። ወገኖቼ እግዚአብሔርን በማወቁ እኔ እግዚአብሔር መሆኔን በማወቁ በዚህ ይመካ ብሎ የእግዚአብሔር ቃል ይናገራል። በአንደኛ ቆሮንቶስ ምዕራፍ 1 ቁጥር 31 የሚመካ በእግዚአብሔር ይመካ ተብሎ ተጽፏል። እንግዲህ ወገኖቼ እውነተኛ ክርስቲያኖች የምናመልከው እግዚአብሔር ብቻ መሆን አለበት። ራሳችንም ማምለክ የለብንም፣ ዘራችንም ማምለክ የለብንም፣ እንደገናም ደግሞ ልማዶቻችንም ማምለክ የለብንም። ስልጣን ቢኖረን ስልጣናችንን፣ ክብራችንን፣ ወገኖቼ ውበታችንን፣ ሃይማኖታችንን ማምለክ የለብንም። ለአንዳንዶች ከእግዚአብሔር ይልቅ ሃይማኖታቸው ወገኖቼ ዋና ነገር ነው፣ ዋና ነገር ነው። እኔና እናንተ ግን በሚገባ የምናመልከውን እንደሚገባ ልናውቅ ያስፈልጋል። ይሄ የምናመልከው አምላክ እግዚአብሔር እሱ ኤልሻዳይ፣ ሁሉን የሚችል፣ በሁሉ ላይ ስልጣን ያለው፣ ሁሉን የሚያውቅ፣ በሁሉ ስፍራ የሚገኝ፣ ለዘላለም የማይለወጥ ሁሌም የማይደክም ዘላለማዊ አምላክ እንደሆነ መንገዱ ሊመረመር ፍለጋው ሊገኝ ሊታወቅ የማይቻል ጥበብን ሁሉም የተሞላ አምላክ እንደሆነ ልናውቅ ይፈልግ እግዚአብሔር እንዲህ አውቀነው እንድናመልከው እግዚአብሔር ይፈልጋል። በኢሳይያስ ምዕራፍ 40 ላይ የእግዚአብሔር ቃል የሚናገረው ይህንን ነው። ኢሳይያስ ምዕራፍ 40 እንዲህ ይላል፣ ለያዕቆብ ቤት እግዚአብሔር ሲናገር ከተናገረው ነገር ይሄ እንደሆነ እንመለከታለን። ምንድን ነው የሚለው? ከቁጥር 27 ጀምሮ ኢሳይያስ 40 ላይ እንደዚህ ይላል፣ ያዕቆብ ሆይ እስራኤልም ሆይ መንገዴ ከእግዚአብሔር ተሰውራለች፣ ፍርዴ ከአምላክ ያልፋለች ለምን ትላለህ? ለምን እግዚአብሔር አይፈርድም ይላሉ አንዳንድ ሰዎች። ያዕቆብ ቤትም ልክ ነው እንደዚህ የሚለው፣ ፍርዴ ከእግዚአብሔር ተሰውራለች፣ መንገዴ ከእግዚአብሔር ተሰውራለች፣ እግዚአብሔር መንገዴን አያውቅም፣ እግዚአብሔር አይፈርድም እንደማለት ነው። ለምን እንዲህ ትላለህ? ለምን እንዲህ ታስባለህ? ይልና ቁጥር 28 ላይ አላወቅክምን? አልሰማህምን? እግዚአብሔር የዘላለም አምላክ የምድር ዳርቻ ፈጣሪ ነው። ይሄ አመልከዋለሁ የምትለው አምላክ እሱ የዘላለም አምላክ ነው። የዘላለም አምላክ ነው። እሱ የምድር ፈጣሪ ነው። እሱ ሰማይንና ምድርን የዘረጋ ነው። ለዚህ ነው በጠዋቱ ላይ ስንመለከት እግዚአብሔር ብቻውን መመለክ፣ እግዚአብሔር ብቻውን ሊሰገድለት፣ ብቻውን እግዚአብሔር ሊታጠንለት የሚገባው እሱ የዘላለም አምላክ ነው። እሱ የምድር ዳርቻ ፈጣሪ ነው። ደግሞ ምን ያደርጋል? አይደክምም፣ አይታክትም፣ ማስተዋሉም አይመረመርም። ለደካማው ኃይልን ይሰጣል፣ ጉልበት ለሌለው ብርታትን ይጨምራል። ብላቴኖች ይደክማሉ ይታክቱማል፣ ጎበዛዝቱም ፈጽመው ይወድቃሉ። እግዚአብሔርም በመተማመን የሚጠባበቁ ግን ኃይላቸውን ያድሳሉ። እንደ ንስር በክንፍ ይሮጣሉ፣
ይሮጣሉ አይታክቱም ይሄዳሉ አይደክሙም ይላል ወገኖቼ እኔና እናንተ የምናመልከውን አምላክ እንዲህ እንድናውቀው እግዚአብሔር ይፈልጋል የማይደክም የዘላለም አምላክ እንደሆነ ወገኖቼ መንገዱ የማይታወቅ ሊመረመር የማይቻል ጥበብ ያለው እንደሆነ እንዲህ ተረድተን እግዚአብሔርን ልናመልከው ወገኖቼ ለእግዚአብሔር ልንሰግድ ለእግዚአብሔር ልንበረከክ ለእግዚአብሔር ልናጥን ልንሰዋ ለእግዚአብሔር ልንዘምር ወደ እግዚአብሔር ፊት ልንቀርብ እንደሚያስፈልገን ከእግዚአብሔር ቃል እንመለከታለን። በሮሜ ምዕራፍ 11 ላይ ሐዋርያው ጳውሎስ ሲናገር ያለው ይሄንን ነው። ሮሜ ምዕራፍ 11 ላይ ከቁጥር 32 ጀምሮ እንደዚህ ይላል። እግዚአብሔር ሁሉን ይምር ዘንድ ሁሉን ባለመታዘዝ ዘግቶታልና ይልና ቁጥር 33 የእግዚአብሔር ባለጠግነትና ጥበብ እውቀቱም እንዴት ጥልቅ ነው ይላል። ፍርዱም እንዴት የማይመረመር ነው ለመንገዱ ፍለጋ የለውም ይልና የጌታ ልብ ያወቀው ማን ነው ወይስ አማካሪው ማን ነበረ ወይስ አስቀድሞ የሰጠው ማን ነው ሁሉ ከእርሱና በእርሱ ለእርሱም ነውና ለእርሱ ከዘላለም እስከ ዘላለም ክብር ይሁን አሜን ይላል። ስለዚህ ማወቅ የሚገባን እውነት ወገኖቼ እግዚአብሔርን ማወቅ ከሰው አእምሮ በላይ ነው። ከሰው መረዳት በላይ ነው። ከሰው ማስተዋል በላይ ነው። በዚህ ላይ የሚነግረን የእግዚአብሔር ባለጠግነትና ጥበብ እውቀቱ እንዴት ጥልቅ ነው። እግዚአብሔር አይደለም የእግዚአብሔር ጥበብ የእግዚአብሔር እውቀት የእግዚአብሔር ብልጽግና የእግዚአብሔር ማስተዋል ወገኖቼ ሊደረስበት የማይችል እንደሆነ የእግዚአብሔር ቃል ይናገራል። ፍርዱ እንዴት የማይመረመር ነው መንገዱ ለመንገዱ ፍለጋ የለውም ብሎ ጳውሎስ ለሮሜ ቅዱሳን ይናገራል። የጌታን ልብ ያወቀው ማን ነው የጌታን ልብ ያወቀው ማን ነው ወይስ አማካሪው ማን ነበር ወይስ ብድራቱን ይመልዘን ለርሱ አስቀድሞ የሰጠው ማን ነው ሁሉ ከርሱና ለርሱ ነውና ለርሱ ከዘላለም እስከ ዘላለም ክብር ይሁን አሜን ይላል። ወገኖቼ ከኔና ከናንተ አእምሮ ከኔና ከናንተ በረዳት የእግዚአብሔር ጥበብ የእግዚአብሔር ማስተዋል እግዚአብሔርን ማምለክ ለእግዚአብሔር መገዛት ወገኖቼ እንደሚያልፍ እንደሚልቅ የእግዚአብሔር ቃል ይነግረናል። እንግዲህ እግዚአብሔርን ለማምለክ ስናስብ ይህንን መረዳት ያስፈልገናል ይገባናል ማለት ነው። በእግዚአብሔር ፊት ስንንበረከክ ብቻ ሳይሆን በየትኛውም ሰዓት በየትኛውም ጊዜ በየትኛውም ስፍራ ሳንወስንለት ወገኖቼ ይህንን አምላክ እንደዚህ አውቀን ማምለክ እንደዚህ አውቀን ማገልገል አለብን ማለት ነው። አሜን። እግዚአብሔር ይባርካችሁ። እንግዲህ በቀዳሚነት የምንመለከተው ከማምለክ በፊት የሚመለከውን ማወቅ የሚለውን ነገር እንድንመለከት ያስፈልጋል ማለት ነው። እግዚአብሔር ሆይ እናመሰግናለን። ክብርና ምስጋና ታላቅነትና ገናናነት ለአንተ ይሁን። የሰራዊት ጌታ እግዚአብሔር አንተን በማወቅ ጌታ ሆይ አንተን በመረዳት የዘላለም አምላክ እግዚአብሔር በክርስቶስ ኢየሱስም ለእስራኤላውያን እወቁኝ ብለህ እንዳልክ እኛም አምላካችንና መዳንታችን ሆይ ወደ አንተ የቀረብን የበለጠ እንድናውቅህ ጳውሎስ እንዳለ እርሱንና የትንሣኤውን ኃይል እንዳውቅ እንዳለ አምላካችንና መዳንታችን ሆይ አንተን ደግሞም አንተ በመንፈስ ቅዱስ የምትሰራውን ነገር ማወቅ እንድንችል እንድትረዳን እንጸልያለን። የዘላለም ንጉሥ እግዚአብሔር በዚህ ውስጥ
ጌታ እውነተኛውን አምላክ ያላወቁ ከእውነተኛው አምላክ ጋር ያልተገናኙ ስለ እውነተኛው አምላክ ያልተረዱ እግዚአብሔር አምረዳትን እንድሰጣቸው እግዚአብሔር ወይ ከምንም ነገር በላይ እኔ መታወቅን ፈልጋለሁ ብለህ ለሆሴዕ ለነብዩ እንደተናገርክ አምላካችንና መድኃኒታችን ሆይ ሕይወታችን ነፍሳችን ጌታ መንፈሳችን ሁለንተናችን አንተን በማወቅ የተሞላ እንዲሆን ጸልያለሁ። ቃልህ እንደሚናገር ምድር እግዚአብሔርን በማወቅ ትሞላለች ተብሎ ጻፈ። ጌታ በዚህ ጊዜ ፍጥረት ሁሉ አንተን በማወቅ አንተን በመረዳት በፊትህ እንዲንበረከክ በፊትህ እንዲጸልይ በፊትህ እንዲያመልክህ በክርስቶስ ኢየሱስ ስም ጸልያለሁ። አምላካችን ይሄን ስለምታደርግ እናመሰግናለን። ክብር ሁሉ ለአንተ ይሁን በኢየሱስ ክርስቶስ በጌታችን ስም አሜን። አሜን። ተባረኩ። ጌታ ይባርካችሁ። መልካም ምሽት መልካም ሌሊት ይሁንላችሁ። እግዚአብሔር ይባርካችሁ። እግዚአብሔር ይጠብቃችሁ። እግዚአብሔር ፊቱን ያብራላችሁ። እግዚአብሔር ሰላሙን ይስጣችሁ። በአብና በወልድ በመንፈስ ቅዱስም አንድ አምላክ ስም አሜን። ተባረኩ።